إلى الإسلام وأرشدنا للإيمان وأنزل هذا القرآن الكريم بالقرآن وأرسل لنا أفضل الرسل بأفصح اللسان وله الحمد والشكر على هذه النعم العظيمة والآلاء الجسيمة والصلاة والسلام على خير خلق الله وخاتم رسول الله الذي قال اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وعفتهم الملائكة وذكرهم الله فيمن من عنده وعلى آله وصحبه ومن اهتدى بهذه وبعد فإننا في هذا اليوم بعون الله وتوفيقه سنبدأ من جديد من أول الكتاب من سورة الفاتحة المكية فلنبدأ من هناك. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين أعوذ بالله السميع العليم من الشيطان الرجيم سورة الفاتحة المكية التي تشتمل على سبع آيات ሱረት አልፋቲሀ አካ ዋረዴች ስትሆን ሰባት አያቶች ቻ አሏት አጭር ከመሆኗ ጋራ አላ ስብናሁ ታአላ ዙከሌሎቹ ሁሉ ሱራዎች እና የመረጣት ታላቅ ሱራ ናት እና በፈለገውን ነገር በፈለገው ይመርጣል ለሁሉ ነገር አለቃ አድርጎለታል ቁርአን በጥቅሉ የአላህ ቃል እንደመሆኑ ሁሉም በጣም ከፍተኛ ደረጃ አላቸው ስራዎች ሆነ አንቀጾች ሆኖም ከመሀላቸው ደግሞ የተለያየ ደረጃ ና ማዕረግ የተሰጣቸው አሉ ከነዛ ሁሉ የበለጠች ና የተመረጠችው ሱረት ልፋቲሀ ናት ስለዚህ አዞሙ ሶወር ልቁርአን አለ በአጠቃላይ ከቁርአን ሱራዎች ሁሉ የላቀች ና የበለጠች ናት ብለዋል ረሱል አለ ሰላቱ ወሰላም እና በእሷ ዙሪያ ብዙ ፈኤል ብዙ ማዕረግና ደረጃ እንዳላት በርካታ ሀዲሶች መጥተዋል ከነዛ መካከል አንዳንዶችን ለመጥቀስ ያህል አቡ ሰዒድን ሙአላ የተባሉት ሰሃቢ በሶሀይ ሙስሊም ና በሙስነዱ አህመድ እንደ ተዘገበው አንድ ቀን በመስጅድ ውስጥ በመስገድ ላይ እያለሁኝ ነቢዩ ከርቀት ጠሩኝ ይላሉ በሚጠሩ ጊዜ ስሰግድ እያዩኝ ነው ግን አቡ ሰይድ አቡ ሰይድ እያሉ ደጋግመው ተጣሩ እኔ ተጨነኩኝ ወይ እንዳለላቸው ሶላት ይፈርስብኛል ብዬ ፈራሁኝ ዝም ካልኩ ደግሞ የአላ መለክተኛ እየጠሩኝ እንደ ዝምላለሁኝ አልኩና እንደምንም ቶልቶለ ጨርሸ እጀ ጠይቃቸዋለሁ ብዬ ሶላቴን ቀጠልኩኝ ይላል ልክ ያው እንደ ጁሬጅ ነገር ችግር አጋጠመው ማለት ነው ጁረጅ ለአቢድ የሚባል ሰው በአንድ ወቅት በበኒ እስራኤል የዚህ አይነት ችግር አጋጥሞት ነበረ አቢድ በጣም አላህን የሚፈራ ተቅይ ነበረ ቀን ኢባዳው አይቋረጥም እናቱ ልዘይረው ትመጣል ባለበት ማዕበድ ቦታ አለው። በመጣች ቁጥር ሁልጊዜ ግዜ በኢባዳ ተጠምዶ ታገኘዋለች የተወሰነ ግዜ እንደገና ተታታሪ መቋረጫ ያለው ምን ነው ኢባዳ ማለት ነው ከለታት አንድ ቀን እንደዚህ ወጣ ስትጠይቀው ስትመጣ በሶላት ተጠምዷል አሁን እንግዲህ ስንት ጊዜ እየተመለስኩኝ ይሄዳለሁኝ ብላ ትጠራዋለች ያጁረይ ጃጁረይ ወለዲ ብላ ስትጠራው ያ ረቢ ኡሚ ወወለዲ ብሎ ሱ ተጨነቀ የወላጅ ሀቅ ከባድ መሆኑን ያቃል ጉኖም ከአላህ ሀቅ ጋር ከተጸጋጨ ደግሞ ማን ነው መቅደም ያለበት የሚለው አስቸግረውና እናቴን ወይ ልበል ወይስ ያንተን ስግደት ልቀጥል ጌታ ምን ይበቃኛል ብሎ ጌታው ጋር መወያየት ጀመረ ያነ የወሰነ እና እናቴ መታለች መቸም የተወሰነ ደቂቃ ሳጠብቀኝ አትሄድም ቶልቶሎ ብየ ብቻ ቀልጠፋ አርጌ መጨረስ አለብ ብሎ ሶላቱን ቀጠለ እሷ ግን ቸኩላ ስለነበረች ተበሳጭታ ተራግ ማሄደች ማለት ነው አላሁመ መላቱ ሚቱ አታቱርያሆ ውጁ አልሙሚ ሰት እኔን ወላጅናቱን ወይ ለማለት ፍቃደኛ ያልሆነው ንቆኝ ኮ ነው ስለዚህ እሱ ሁልጊዜ ኢባዳ ነ ነኝ እያለ እኔን መቶ መዝየር ሲገባው መጥቼ እንኳ ሳናግረው መልስ መስጠት የኮራብኝ ይሄ ምን የኸይር አለው በማለት ተበሳይታ እኔን ለማስተናገድ እና ለመቀበል ፈቃደኛ ካልሆነ የሸርሙ ጣፊ ሳታሳይ አትግዴለው ብላ ተራገመች ማለት ነው ሙሲባ ነው እንግዲህ ሰው ሲናደድ እሱ ማንኛውም ሰው እናቱን እንኳን ለማናገር ጊዜ የሌለው ሰው ለእንዲህ አይነት ችግር ዳረገችው ማለት ነው እሱ ያለችውን ብላ ሄዳለ ሱ ሲያሰላምት አላገኛትም አላህ ስብናሁ ወተላ የሁለቱንም ስራና ኒያ ያቃልና በዛ መሰረት እሷም ተበድላለች በመሰረቱ የሚሰግደው እና ሶላት ነው እናቱ ስትጠራው የእናቱን ወይ ማለት ዋጅብ ነበረ ማስቀድም ነበረበት እንደገና ደግሞ እሱ አላህን ሐቅ አአዙሞ ነው ሶላት ቁሜ እንደገና ጌታ ጋር እየተነጋገርኩኝ እሱን አቋርጨ ወደ ፍጡር እንዴት እመለሳለሁ በሚል አጣብቅኝ ውስጥ ገብቶ ነው ግን የሁለቱንም ሀቅ ያው ሚዛናዊ የሆነ እንትን ውሳኔ ይሰጠዋል አላ ስ እሷም እናትናት ተበድላለች አሁን ተራግማለች በመጠኑም ቢሆን እርግማቶ መያዝ አለበት ማለት ነው እሱ ደግሞ ለእኔ ብሎ ነው ያው እንትን ያላት ቢሆንም እሷ እንዳለችው ደግሞ ለከፋ ችግርም አልዳርገውም ብሎ አማካይ የሆነ ውሳኔ ሰጠ ጌታ እና በዛ በዒባዳ ላይ እንግዲህ እንደተጠመደ ብዙ ጊዜ ያው የታወቀ ነው አገር አውቆታል አድንቆታል ማንም ሰው ጥሩ ሰው ከሆነ እንደ እንደ ጆርጅ እንትና ሁኗል እንደ ጆርጅ ሁኗል ይባላል ማለት ነው አሁን ዝናው እየገነነ ሲመጣ በሀገር በጣም የታወቀች ሸርሙጣለች እሷም እንጅረጅ ጅረጅ አሁን አሁንን አንድ ቀን ሳስተው በሞክር ህን ጊዜ በቀላሉ ሊሳሳት ይችል ይሆናል የእናንተ ትልቅ ሰው የእናንተ ወልይ ብላ ተሳለቀች ማለት ነው በምትል ጊዜ አይ እንኳን አንቺን እናትን እናቱን ማናገር የማይችል ሰው ነው ይሏታል እኔ ደግሞ አታሀዳኩም በጣም እንግዲህ ልዩ የሆነች መልከኛ ናት ሰው ሁሉ ያብድላታል እኔ እጀ ፊቱ ብታየኝ ሶብር አያደርግም ብላ ያው ለባብሳ አጋጊጣ ተዋውባ መጣችለት ዛኢር መስላ ማለት ነው መታ ልታናግረው ስትፈልግ ዘወር ብሎ ሊያያት አልፈለገም ማለት ነው ዙሪያውን እየዞረች እንደዚህ ልኬታ መመሽ ደይጠ ይመስላ እንደዚ ኩኝ ሼክ አርጉል ብዬ ምናምን እያለች ብትዞረው እሱ ቀጥ ብሎ አያያትም እዛ አላ ያሽፊክ እያሉ ዝም ብሎ ድምፅን ብቻ እየሰማ ቀጠለም ያን የተናደደች እሷ እንኳን ጠይቃው ማንም ሰው ያያት ሁሉ ልሙትልሽ የሚላሰው ስለነበረ ለመጀመሪያ ጊዜ ተዋረደች ማለት ነው ዋጋቢስ አደረጋት ሳቁባት ያው ደንፍታ ሄደችው ያወቁ ሰዎች ሁሉ ያን ጊዜ ከሱ ስትመለስ አንድ በግረኛ በመንገድ ሳገኘች እና እሱን ጋብዛ የፈለገችውን አደረገች በአጋጣሚ ደግሞ በቅሎ የሆነች መካን የነበረችው ሰይጣን ለወዳጁ ድርብ ነው እንደሚባለው አረገዘች በዛ ማለት ነው እና አርግዛ ስትወልድ ማነው አባቱ ብለው ሲጠይቋት ያው ቀረምና ሸርሙጣን ብኮን የእናንተ ወለይ ጆረጅ ነው እንዲያስረገዘኝ ብላ እሱን በቂም በቀል ማለት ነው ስላዋረዳት ተናገረች ይህ ጊዜ አገሬ በጣም ሲያከብረውና ሲፈራው የነበረው ሰውዬ እንደዚህ ተሸርሙጣ ልጅ ወለደ ተብሎ ተወራበት ማለት ነው ለምን ያቼ እናቱ እርግመት ስለመጣች ማለት ነው ያነ የአካባቢ ሰዎች ለካ እሱ ትልቅ ሰው ነው እየተባለ ሴቶቻችን ዚያራ እየሄዱ በየጊዜው በሱ እያማገጠ ነው ያለው አለና የአገር ጎረምሳ ተነስቶ ዙሪያውን መጥቶ ጎጆውን ከበበ ማለት ነው እሱ ተህዝብ ተፈንጥሮ እንደ ባህታዊ ጎጆ ውስጥ ነው ከፍጡር ጋር ምንም ግንኙነት የለውም ጎጆውን መጡና ምንም ሳይጠይቁት ምንቅርቅር አድርገው እሱን እየደበደቡ እየጠፈጠፉ ወደ ባለስልጣን ይዘውት ይመጣሉ ማለት ነው አረ ምናጠፋው አጠፋው ምንድን ነው ችግሩ ምን አጠፋው ትላለ ደግሞ ስራን አጣኸው እያሉ ማለት ነው እየረገጡ ከዛ ባለስልጣን ጋር መጣ እንደዛህ አድርጋል አሉ የአካባቢ ሴቶችን እያማገጥክ ነው ተብሎ ክሱ ተነገረው ማለት ነው ያነ እሱ እንግዲህ አንሄን ነገር አላደረኩም ቢል ማን ይሰማዋል ሁሉም ያብጠለጥለው ጀመር በመጨረሻ የተወለድ የተወለደልኝ ልጅ አሳዩኝ አለ እሱ ከጌታው ጋር ያለውን አላቃ ያቅ እና ማለት ነው ከእናንተ እንግዲህ መፍትሄን የለም እናንተ መከራከረም አልችልም ያው ጌታ እንግዲህ ያዲነኝ እንደው እሱ ነው ተስፋም ማደረገው አለና ሙተወኪለን አለላ ልጅሩ እስቲ አምጡት ይላቸዋል አመጡ እርጥብ ቤት ተወለደልሽ እና እንደዚህ ፊቱ ላይ ሲያመጡለት በጣቱም ብርቱ ላይ እንደዚ ወጋ ያ መን አቡክ አለው አዲስ የተወለደው ልጅ አቢ ፎላን እብኑ ፎላን ራዒ ፎላን አለ የገሌ በጎች እረኛ ገሌ የተባለው ጎረምሳ ሱዶ የኔ አባት አለ አዲስ የተወለደው ልጅ አላህ እንግዲህ ለወዳጆቹ ማን ነው ሲል እሱን ለማ ያነ ያ ሁሉ ሲቀጠቅጠው የነበረው ሁሉ መሬት ተንበረከከ ማንን ይሄን ተአምር ሲያይ ይቅርት አድርግልን ምናምን እያሉ ባለስልጣኖች ጭምር ተደናገጡ ጎጆህን ያችን የሳር ደሳሳ የጭቃ ጎጆ በወርቅ እንስርለህ አሉት ብቻ ይቅርት አድርግልን የወርቅ ቤት እንስርልህ ሲሉት እኔ ወርቅ ምን ያደርግልኛል ወትሮም ከዱንያ ጉዳይ እንደሌለ ይታቃላችሁ እናንተ መጣችሁብኝ እንጂ እናንተንም ዱኒያችሁንም አልፈልግም አለጎበዙ ይህ ጊዜ ያው ይቅርታ ተለምኖ እንደገና ያችሁ ደሳሳ ጎጆ ተሰርታለት ኢባዳውን ቀጠለ ማለት ነው ይሄ ምንድ ነው የሚያሳየው የወላጆች ሀቅ ምን ያህል እንደሆነ ሴትየዋ እንግዲህ ቅር ብሏታል በልጇ ላይ ይህን ቃል ሰንዝራለች በተወሰነ ደረጃም ቢሆን ያሷ ያዛላት ማለት ነው የሸርሙጣ ፊት ሳታሳይ ያትግደለው ላለ ምክንያቱም ከሳሽና ተከሳይ ሲቀርብ ግራና ቀኝ መሆኑ አይቀርም እዛ ሸርሙጣ ጋራ አቆመው ማለት ነው በተወሰነች ደቂቃ ኋላ ግን ፈረጀው አላ ስብን ተላ ስለዚህ አሁን እንግዲህ ሰዎች ጌታቸውን በሚፈሩ ጊዜ የቁቀናስና ቀልካሊቅ ሲጋጭ በመሰረቱ ዋጅብ ለዋጅብ ከሆነ ሁልጊዜ ያለ ሀቅ ነው መቅደም ያለበት የላላህ ምሰራው ነገር ሙስተሐብ ሱና ከሆነ ግን የወላጆች ሀቅ ተመጣ ወላጆችህን ቢር ማድረግ ዋጅብህ ስለሆነ ሱናውን ነገር ትተ ሶላትህን አፍርሰህ እናትክን ማናገር ትችላለህ ማድረግም ያለብ ይሄ ነው ማለት ነው እንግዲህ አላ የወላጆችን ሀቅ ምን ያህል ከፍ እንዳደረገው ነው የሚያሳየን ይሄ ማለት ነው ለዚህ ነው በየአያቱ ወዕቡዱ ላህ ወላ ትሽሪኩ ወቢልዋልደኒ ሳና ወቀዷ ረቡካ አላ ተቡዱ ኢላ ወቢል ወቢልዋልደኒ እሳና እያለ በተደጋጋሚ ከራሱ ሐቅ ጋር ከተውር ጋር እያጣመረ የሚነግረን ማለት ነው ብዙዎቻችን ግን የወላጆችን ሐቅ በጣም እረስተናል እና በጣም መጠንቀቅ አለብን ማለት ነው አቡ ሰዒድ ልሙዓላምታዳ በመስገር ላይ እያለው ነብዩ ተጣሩ ሲጣሩ ወይ እንዳለላቸው የሶላት ፈርስብ ነው ፈራሁኝ ዝም እንዳለል አላህ ይቆጣብኛል ብዬ ፈራሁኝና ተጨነኩኝ እንደ ማንም ቶልቶለጨረሸ ለሂድ ብዬ ሶላቴን ቀልጠፋ ርጌ አጠናቅቄሄርኩና ለበይከ ያረሱላ ላ አልኳቸው ይላል እና እሳቸውም በመጠኑም ቢሆን ቅር ብሏቸዋል ችግሩን ግን ተረርተውለታል ለምን ወይ እንዳላላቸው ማለት እና ማመን አለም የቁልላሁ ስብናሁ ወተላ የአዩሃ አለዚና አመኑ የኢዛድአኩም እስተጂቡ ሊላሂ ወሊረሱል ኢዛ ዳኩም አላለም እንዴ ብለው ጠየቁኛ ለአላህና ሊማ ይም ዛ ዳኩም ሊማ ዩይኩም አላህና መለክተኛው እናንተን ያው ለሚሰጣችሁ ዘላቂ ድል ለሚሰጣችሁ ጉዳይ ሲጠሯችሁ ፈጥናችሁ ወይ ወይበሉ ምላሽ ስጡ የሚለውን አያት አልቀራህም እንዴ አሉኛ ያ ረሱ ላህ ኩንቱ ኡሶል እየሰገድኩ ነበር እኮ ሰምቻ አለሁ ጉዳዩን ግን ሶላት ማቋረጡ ከብዶ ይነ ሲል ቢሆንም አሉ ማለት ነው ምክንያቱም ይህን ሀቅ የሰጣቸው አላ ነው እና ኢዛ ዳአኩም ሊላ ወልረሱል እስተጅቡ ሊላ ወልረሱል ኢዛ ዳአኩም ሊማ ዩሕይኩም ለአላህና ለመለክተኛው ሲል ልክ አላ ሲጠራህ ወይ እንደምትል ለመለክተኛውም እንደዛው ማድረግ አለብህ ምክንያቱም ላልሆነ ጉዳይ ይጠሩሁም ለቁም ነገር አንተን ለሚጠቅም ነገር ነው አሉት ለማንኛውም ያው ተስማሙ እኔ ደግሞ የጠራሁህ ያው ሊዋአሊመከ አዕዘመ ሱረትን ፊልኪታብ በጣም ታላቋን ምዕራፍ ላስተዋውቅ ፈልግ ነበረና ለዛ ነው የጠራው ና ሰኡክቢሩከ ቢሃ ቀብለ አነክሩጀ ምን አልመስጅድ አሉት እጀን ያዙኝና ወደ መስጅዱ በር አመሩ መስጅዱ ተመውጣታችን በፊት ነገር አሉኝና እንደገና ሌላ ወሬ ጀመሩ ያንን ወሬ እያወሩልኝ መስጅዱ በር ላይ ደረስ ሳንወጣ በፊት ስላሉኝ ረስተው እንደሆነ ብዬ ሳንወጣ በፊት እኮ አለው ብለው ነበር ስላቸው ናም ማዛ ተቁሉ ኢዛ ሰለይት ስሰግድ ምንድ ነው የምትለው ሲሉኝ አቁል አልሐምዱሊላ ረብ ልዓለሚን ሀዚ አዘሙ ሱረትን ፊ ኪታብ ላህ እና ይሄቻ አልሐምዱሊላ ረብ ብላ የምትጀምረው በቁርአን ውስጥ ወደር የሌላት ታላቋ ምዕራፍ እሷናት አልቁርአኑ ልዓም በማለት አስተዋወቁኝ ይላል ማለት ነው በዚህ መልክ እንግዲህ አላ ስብን ወተላ የህችን ሱራ ከሁሉም እንዳበለጣትና እንደመረጣት አረጋገጡ ማለት ነው ከዛም አልፈው ላ ሶላተ ሊመን ለም ያቅረ ቢፋቲሐት ያልቀራ ሰው ማንኛውም ሰጋጅ ስግደቱ ሱና የሚሆን ዋጅብ ሶላቱ አይቆጠርለትም ፋቲሐን ካልቀራ በስተቀር ብለዋል ማለት ነው እና መለም የቅረብ የኡምል ኪታብ ፈሰላቱ ዳጁን ዳጅን ሂዳጅ በሌላው ርውያ ደግሞ ፋቲሀ ያልቀራ ሰው በሌላው ያቢቀራ እንኳን ስግደቱ ጭንጋፍ ነው ጭንጋፍ ማያዲግ ልጅ ማለት ነው እንደዛ ዋጋቢስ ነው በማለት በተደጋጋሚ ይህች ሱራ ታላቅና ወሳኝ እንደሆነች ገልጸዋል ማለት ነው ስለዚህ እንግዲህ ይህች ሱራ መለክቷ ምንድን ነው ዋናው መለክቷ የካሊቅና መክሉቅን ማስተዋወቅና ማስተሳሰር ነው ማለት ነው እና አላህ ስብንሁ ወተላ አለሚን መሆኑን ማሳወቅና ከዛም ጋር አያይዛ አራት አስማኡላህ ልሑስናን በመደዳው ታስቀምጣለች ማለት ነው አላ ከሚለው ጋር አምስት በዚህ በአጭር ሱራ ውስጥ አምስት አስማኡልሑስና መገኘት ራሱ ልዩ ደረጃ ከሚሰጧት ምክንያት አንዱ ነው ማለት ነው አላህ ረብ አረህማን አራሒም ማሊክ የውሚዲን የሚሉት ሚን አስማይ ልሑስና ናቸው ማለት ነው በእነዚህ ስሞች ጌታን ታስተዋውቃለች ከዛ በኋላ በዚህ መልክ ታስተዋወቀች በኋላ እኛ ከጌታችን ጋር ምን አይነት አላቃ ሊኖረን እንደሚገባ ዋናው የምንገናኝበትን ነጥብ ታስቀምጣለች ጌታ ካሊቅ እንደመሆኑ መዕቡድ መሆን አለበት እኛ መክሉቅ እንደመሆናችን አቢዶች መሆን አለብን ለዚህ እያከ ናዕቡዱ ነስተዒን የሚለውን ዋና ቁልፍ ነጥብ ታስቀምጣለች ሱራዋን ትልቅ ያደረጋት ወሳኙ ነጥብ ይሄ ነው ማለት ነው ካሊቅና መክሉቅ የሚገናኙባት የኩንትራት ፊርማ ማለት ነው እያከ ናዕቡዱ ወእያከ ነስተዒን በየቀኑ እንግዲህ በፈርድ ሶላት ብቻ እንኳ ብንወሰን ያ አምስት ስግደቶችን እንሰግዳለን በአምስት ስግደቶች ውስጥ ስንት ረካ አለን ወደ አስራ ሰባት ረካ ይኖረናል ማለት ነው አስራ ሰባት ጊዜ የእምነት እዲሳት እናረጋለን በቀን ማለት ነው ኩንትራት ታዲሳለህ ማለት ነው አንተ ንግድ ፍቃድ ክን የምታሳድሰው በስንት አመት ነው በአመት ነው በሁለት አንድ ቢታደስ ነው ያውም ከዛም በላይ ሊሄድ ይችላል ግን ኢስላም እጌታ ጋር ያለውን ኩንትራት በቀን አስራ ሰባት ጊዜ እንድታድስ ይጠይቃል ማለት ነው አሁንም አሁንም ለስተት የተጋለጠ ነውና የሰው ልጅ ተአላማ እንዳትርቅ እያከ ናዕቡድ ወእያከ ነስተዒን ዙሁር ከሰገድ ከአራት ረክዓ ነው በአራቱም ረክዓ እያከ ናዕቡድ ወእያከ ነስተዒን እያልክ ጌታህን ቃል ትገባለህ ማን ነው ተአላማ የፍንክች አለለም በተውሒዴ ላይ እንደታጠኩነ ያለሁት አንተም ብቻ ነው ምገዛው አንተም ብቻ ነው እርዳታ ምለምነው እያልን ነው ማለት ነው አስርም ሲመጣ እንደዛው መቅሪብም ዕሻም ፈጅርም ለዛ ላይ ደግሞ ሱና ተጨመርንበት እየሰፋ ይሄዳል ማለት ነው ስለዚህ እንግዲህ ይሄ ቃል ኪዳን አላ ስብን ወተላ ምን ያህል አሳሳቢና ንገብጋቢ መሆኑን አውቆ ይችን ቁልፍ ሱራ ነው መስገጃ እንድናደርግ ያደረገን ማለት ነው ከዛ በኋላ ደግሞ አህመድ ዱዓ ከዱዓ ሁሉ በጣም አስፈላጊና ወሳኝ የሆነውን ዱ ያስተምረናል ማለት ነው ይህድነ ስራት ልሙስተቂም በሚል ቃል አሁንም ደጋግመን በቀን አምስት ጊዜ ሂዳያ ከጌታችን እንድንቀላውጥ እንድንለምን ያስተምረናል ማለት ነው ይህ የሚባለው ነገር ደግሞ የቀድሞ ወዳጆቹ ሁሉ መንገድ የሰው ልጆች ፍጥራን በሙሉ መመዳኛ መሆኑን በማመልከት ስራት ለዚነ አናምተ አለህም ይር ልመቅዱ አለይህም አላ ስብንሁ ወተላ መልካም ጸጋውን የቸራቸውና የባረካቸው ያልተቆጣባቸውና ያላባረራቸው ያረገማቸው ያልተሳሳቱትን መንገድ ምሩኝ ምራኝ እያላችሁ እኔን መለመን አለባችሁ ሲል አላ ስብንሁ ወተላ እኛ በዚች ህይወት ላይ መተን አልፈን እስተምንህር ድረስ ወደ ቀጣው አገር ስንቃችን መሆኗን ያስተዋውቀናል በዚህ ሱራ ሁልጊዜ ከጌታችን ጋር ያለውን አላቃ እና እንድናርቅ ማለት ነው ስለዚህ አጠቃላይ መልእክቷ ሲሆን ወደ ዝርዝሩ እንመለሳለን ቢስሚላህ ረህማን ራሒም እጅግ ሮ በጣም አዛይ በሆነው አላህ ስም እንደ እንደተለመደው ሁልጊዜ ያው ሱራዎች በዚህ ቃል ይጀምራሉ ቁርአን አላ Subhanahu Wa እያንዳንዱ ምዕራፍ በቀጥታ ከሱ የተላቀ ለፍጥሮች ለምድር ሰዎች መመሪያ ሆኖ የተላከ ደብዳቤ መሆኑን እንዋኑ ማህተሙ ፍርማው بسم الله الرحمن ነው ማለት ነው ተራህማን الرحيم ተረብ የተላከ መልእክት መሆኑን በእያንዳንዱ ሱራ ላይ ያሰምርበታል ማለት ነው እና በዚህ ተጀመረ በኋላ አላ Subhanahu Wa ምን ይላል አልሐምዱ ሊላ ረብ قولوا يا ملوك بوست لابوست ثاوقينت ثاوقانو. قلوا الحمد لله رب العالمين. لقوله الله عار. معوذتنا. قوله الله عار. قول أعوذ رب الفلق. أعوذ رب الناس. قول أيها الكافرون بملوكا. قول بملكان دمجمر. بترجع جميع ثاوقال ثلم دوار. سلزيه شصورة بزوج زيه. ياو. قول جزيه بسرية من نزوة تراتن دموهان ቃሉ እንድንዛዛ አይፈልግም ፍሬ ነገሯን ብቻ ነው የሚያስቀምጠው ማለት ነው ቁል የሚለው በውስጥ ታዋቂነት እንደተጠበቀ ሆኖ አልሐምዱሊላህ ረብ አለሚን አለ በማዕናው ግን ስንመጣ ቆሎ አልሐምዱሊላ ረብ አለሚን እንደ ማለት ነው ይህችን ሱራ ስትጀምሩ በምን መልክ መጀመር አለባችሁ የዓለማት ጌታ በሆነው በአላህ ስም እንጀምራለን ብላችሁ ግቡ ይላል ማለት ነው እና ወይም እብትዳኡና አልሐምዱሊላ ረብልዓለሚን ጅማሬያችን የሚሆነው አልሐምዱሊላህ አለሚን በሚለው ቃል ነው እና ሐምድ ማለት ምን ማለት ነው ወደሚለውን መጣለን ማለት ነው ሐምድ ማለት ወሰናኡ ልጀሚሉ ቢሊሳን በምላስ ወይም በንደ መልካም የሆነ የውዳሴ ቃል ማቅረብ ሐምድ ይባላል ማለት ነው ያ ምስጋና የምታቀርብለት ወገን አንድ ውለታ ይዋለልህ ወይም ደግሞ ራሱ በይዘቱ መልካምና ውብ የሆነ ክቡር የሆነ ነገር ለማመስገን በምትሞክር ጊዜ ሐምድ ይባላል ቀደመ ለውል ሐምድ ወተና ይባላል ማለት ነው ስለዚህ ሐምድ ማለት ብዙ ጊዜ የውለታ ወይም የስጦታ ምላሽ ነው አንድ ሰው አንድ ነገር ሲያደረግልህ ነው አመሰግናለሁ የምትለው ማለት ነው ከሹክር ጋር በአንድ መልኩ ይገናኛል በሌላ በኩ ይለያያል ሹክር ብዙ ጊዜ አንድ ልዩ የሆነ ስጦታ ለሰጠህ ነገር ነው ሹክር የምትመልሰው ማለት ነው ሀምዲ ግን እንደዚሁ ስጦታ ለሰጠህ ሊሆን ይችላል ወይም ደግሞ ለአንተ ባይሰጥህም ለሌሎች ለሰጠ ወይም ደግሞ ለራሱ ክቡር መሆኑ ለታወቀ ነገር ሁሉ ሀምድ ይደረግለታል ማለት ነው እና አልሐምዱልላህ ለአላህ ፍጹም የሆነ ሙሉ የሆነ ምስጋና ይገባው ለምን ሊከውንህ ረብልዓለሚን የአለማት ባለቤትና ፈጣሪ ጠባቂና እንከባካቢ ከመሆኑ አኳያ ይገባዋልና ለአለማት ጌታ ምስጋና ይገባው በሉ ይለናል ማለት ነው አላህ የ ወደሚለው ቃል ስንመጣ አላህ ማለት አልማዕቡድ ቢልሐቅ ማለት ነው ባጭሩ በእውነት ሊገዙት የሚገባው ብቸኛ አምላክ ማለት ነው ወይም ደግሞ ፍጡራን ስለእሱ ሊያስቡ ቢሞክሩ በጥናትና በምርምር በዚህ በውስን እንደ አቅማቸው በሌናቸው ማንነቱንና ምንነቱን ሊመዝኑትና ሊመጥኑት የማይቻል በፍጡር አቅም ጌታ ምን ይመስላል ጌታ ምን ያላል ሰው ሊያስብ ይሞክራል ግን ሊደርስበት አይችልም ማለት ነው እና ኩሉ ማ ከጦረ ቢባሊክ ፈሆ ይሩ ዛሊክ ይባላል በምሳሌ ስለ አላ ማንነትና ምንነት አንተ በራስ ግምት ልትመራመር ብትሞክር አንተ የምታውቀው የተወሰኑ ነገሮች ነው አቅመ ውስን ነው በአካባቢ የምታየው ወይ ሰው ነው ወይ ድንጋ ነው ወይ ቤት ነው ፈቅ ብለህ ወደ አድማስ ደግሞ ያው ሰማይን ነው ወይ ፀሐይን ጨረቃን ነው የምታየው የምታቃቸው ነገሮች እነዚህ የተወሰኑ ፍጡሮች ናቸው በዙሪያ ያሉት ማለት ነው ስለዚህ አንተ የምታቃቸውን ነገሮች ነው መለኪ ያርገ የምታደርገው አላ ማንን ያክላል ምን ይመስላል ካልክ ከምታቃቸው ወተ ልታስብ አትችልም ማለት ነው እነዚህ የምታቃቸው ደግሞ ፍጡሮች ናቸው የእሱ ስራ ውጤቶች እንጂ እሱ ጋር የሚወዳደሩ ወይ እሱን የሚለኩ ነገሮች አይደሉም የፈለገውን ያህል አንተ ትልቅና ጉዙፍ የሆነ ነገር ብታመጣ ወይም ውብ የሆነ ነገር ብትመርጥም ዝሮ ዝሮ አላ ሊያክል አይችልም ማለት ነው ስለዚህ አንተ በጥናትና በምርምር በግምት ጌታ እንደዚህ ነው ብለ በሚታስበው ነገር ሁሉ በዛ ተቃራኒ እንደሆነ ወቀው ይላል ማለት ነው ጌታ ፍጡርና አይመስልም فلا تضربوا لله الامثال والله يعلم وانتم እንዳለው ስለዚህ አሁን ክፍለ ጊዜው ስለተገባደደ በቀጣው ዙር እንመለስበታለን ወሰለ